ስለኝ ሴት ፕሮግራም ተከታታዮች እንዴት አላችሁ እንኳን ወደ ማይንድሴት ዩብ መጣችሁ ዛሬ ስልሳ ዘጠነኛው ቀን ላይ እንገኛለን በዚህ 9 ዘጠነኛው ቀን ላይ እንግዲህ ሁለት አጠራጠር ያሉ ታሪኮችን ይላችሁ የመጣሁት የዛሬው ፕሮግራማችን ትንሽ ሌት የሆነው አንዳንድ ቴክኒካል ችግሮች ስለነበሩ ነው እንግዲህ ያው ዛሬ ሁለት ፕሮግራሞችን ፖስት እናደርጋለን ማለት ነው በዚህ በመቶ ቀን መቶ ጥበብ ላይ ያሳሰብ ለውጥ ላይ እና የስብና ልቀት ላይ የሚረዱ አነስተኛ የሚመስሉ በመጠናቸው ነገር ግን በውስጣቸው በያዙት ቁም ነገር ተላላቅ የሆኑ የጥበብ ሀሳቦችን ነው እየተካፈልን የቆየ ነው በዛሬው ሀሳብ ላይ የምናነሳቸው ሁለት ታሪኮች የመጀመሪያው በአንድ ትልቅ ገዳም ውስጥ የተፈጸመ ታሪክ ነው በዚህ ገዳም ውስጥ በጥንት ጊዜ የነበሩ አንድ በጣም የሚወደዱ አዛውንት መኖክስ የነበሩ እሳቸው ብዙ ወጣቶችን ያሰለጥኑ ነበር እና በአንድ ዙር ላይ የመጡ በዛ ያሉ ወጣቶችን ይዘው እያሰለጠኑ እያለ በልጆቹ መካከል አንድ አስቸጋሪ ልጅ ነበረ እና የዚህ ልጅ መጥፎ አመል ሌብነት ነበር እና ሁሌም ሌሎቹ ሰልጣኝ ወጣቶች በዛ ምክንያት ብዙ ይማረሩ ነበር አንድ ጊዜ እጅ ከፍንጅ ተይዞ ወደ ዝኚህ መኖክ ሲያመጡት እሳቸውም አንዳንድ ነገሮች ምክር ከሰጡት በኋላ ያው ሌላ እርምጃ አልወሰዱም በዚህ ምክንያት ወጣቶቹ ብዙም ደስተኛ አልነበሩም እና ከተወሰነ ጊዜ በኋላ እንደገና ሲሰርቅ እጅ ከፍንጅ ይዘው እየጎተቱ እሳቸው ጋር መጡና በቃ ይሄ ልጅ ቢመክሩትም እኛም በንመክረው ምሻሻል አደለም እንኳን ለመንፈሳዊ ህይወት ከእኛ ጋር አብሮ ለመኖርም በቂ አደለም ስለዚህ እንዲባረር ያስፈልጋል ብለው ሰውየውን ያው ቀስፈው ያዟቸው እሳቸው ደግሞ ይሄ ልጅ ሊባረር አይችልም ሲሏቸው ወይ እኛ እንሄዳለን ወይ እሱን ከሁለት አንዳችን ይምረጡ ብለው ፊት ለፊት በልጁ ምክንያት በጣም ስለተማረሩ ሲናገሩ እንግዲህ ልጆች እኔ ይሄንን ልጅ ከዚህ አውጥቼ የትምልጥለው አልችልም በዚህ ሁኔታ ቢወጣ ማንም እሱን ተከታትሎ ሊያርመው ና ሊያሳድገው የሚችል የለም ከሱ ይልቅ እናንተ ብትሄዱ ይቀለኛል ምክንያቱም እናንተ ቢያንስ መንፈሳዊ ነገር ተምራችኋል ጠባያችሁም የታረቀ ነው ሄዳችሁ ማህበረሰብ ውስጥ ማገልገል ትችላላችሁ እሱን ግን በዚህ ሁኔታ ወደ ማህበረሰብ ልልከ አልችልም እሱ የኔ ሀላፊነት ነው ሲሏቸው ልጆቹ በጣም እግራ ገባቸው በዚህ መሀል ልጁ ሁሉም የሚሉትን ሰምቶ በበኖክሲ አባባል በጣም ልቡ ስለተነካ ያው እያለቀሰ ይቅርታ ይጠይቃል ከዛ በኋላ የስልቆት ጠባዩ ብቻ ሳይሆን በሌላውም ነገር በጣም ሀላፊነት የሚሰማው ከሁሉም የተሻለ ወጣት መሪ ለመሆን ይበቃል በዚህ ምክንያት ሁሉ ጊዜ በእኚህ አዛውንት ውለታ ልቡ የተነካ እና ከፍተኛ ሀላፊነት ያለው ደካማ የሆኑ ሰዎችን ወይም ጉለት ያለባቸውን ሰዎች ከማንም በላይ የሚታገስ ጥሩ መንፈሳዊ ሰሩ ለመሆን በቃ ማለት ነው ሁለተኛው ታሪካችን ደግሞ ስለ ሁለት ጓደኛሞች የሚያወራ ሲሆን እነዚህ ሁለት ጓደኛሞች ወደ አንድ አገር ለመሄድ ተነስተው በጉዞአቸው መሀል በእግራቸው ነው ብዙን ጉዞ የሚሄዱት ሙሉ ጉዞ በትክክል ስለማያውቁት ወደ አንድ በረሃ አካባቢ ይደርሳሉ እና በረሃው በጣም አሸዋ ያለው ሙቀቱ ከፍተኛ የሆነ ሰው የሌለበት ነው እና ይሄዱ እያለ ከጉዞም ከሙቀቱም ከውሃ አለመኖሩም የተነሳ እየተነጫነጩ መጨረሻ ላይ በሆነ ባልሆነ መከራከር መጣላት ይጀምራሉ ያው እንግዲህ ሰው ና ውስጡ ሲጎዳ ብስጭት በቀላሉ ሊያድርበት እንደሚችል ታቃላችሁ መጨረሻ አንደኛ በጣም ተናዶ ጓደኛውን በኃይለኛ ጥፊ መታውና እንገድ አግሎ ይወድቃል ከዛ በወደቀበት ሸዋው ላይ ዛሬ በመድረበዳ ውስጥ ስንጓዝ ጓደኛ በ መካከላችን በነበረው አለመግባባት ተበሳጭቶ በጥፊ መጥቶ ተንገዳግጄ ወደ ብሎ ይጽፋል ከዛኛው ዝም ብሎ ይሄዳል ዞር ብሎ አንብቦ ማለት ነው የጻፈውን ከዛ ተነስቶ ይከተለዋል እየሄዱ እየሄዱ እያለ ያው ሌላም ሰው ስለሌለ ማውራት ስለነበረባቸው ትንሽ ትንሽ እያወሩ በመካከላቸው የነበረው ኩርፊያ ያው ከጊዜ ብዛት እየቀነሰ በኋላ አንድ በጣም ትንሽ አረንጓዴ አካባቢ ሲያ ወደዛው ይሄዳሉ ያው አረንጓዴ ነገር በምድረ በዳ ካለ ውሃ አለ ማለት ነው እዛ ውሃ አግኝተው ይጠጡና ትንሽ አረፍ ብለው ለመዋኘት ይፈልጉና ያ የተመታው ልጅ ዘሎ ይገባሉ ውሃ ውስጥ እና እየዋኝ እያለ ትንሽ ንገባ እንዳለ ለካከታች ጭቃ ነበረውና ቦታው ጭቃ አስምጦት መንቀሳቀስ ያቅተዋል እና እየሰመጠ ሲያይ ያ በፊት በጥፊ የመታው ዘሎ ይገባ ና የራሱንም ህይወት አደጋ ላይ ጥሎ ጎትቶ እንደምንም ያወጣው ና ብዙ ስለደከማቸው ተዘርረው ይተኛሉ ከዛ ያ በጥፊ የተመታው በኋላ ደግሞ ሰጥሞ ጓደኛ ወጣው ሹል ድንጋይ ያነሳ እና እዛው ሌላ ድንጋይ ላይ ዛሬ ከብዙ ድካም በኋላ ውሃ ወዳለበት ስፍራ መተን ከጥጣን በኋላ የሚዋኝበት ውሃ መስሎኝ ገብች ለመዋኘት ስሞክር ሰጥሜ ህይወቴ ሊጠፋ ሲር ጓደኛዬ ዘሎ ገብቶ የራሱን ህይወት አደጋ ላይ ጥሎ የህይወቴና አዳነ የሚለውን በአጭሩ ሲጽፍ ያየዋል ከዛ ተነስቶ ቁጭልና ባለፈው በጥፌ መታሁ ቀን ጓደኛዬ በጥፊ መታይ ብለ አሸዋ ላይ ጻፍክ ዛሬ ደግሞ ከጭቃውስ ሳወጣ ጓደኛዬ ህይወቴና አዳነ ብለህ በድንጋይ ላይ ጻፍክ ለምንድን ነው ሲለው ሁልጊዜ ጊዜ በጓደኞች መካከል ሁለቱም ነገሮች የሚሆኑ ናቸው ነገር ግን ውጤቱን የሚወስነው የትኛውን አሸዋ ላይ የትኛውን ድንጋይ ላይ እንደምንጽፍ ነው መልካም ሲደረግልን እንዳድን በቀላሉ ድንጋይ ላይ መጽፍ ከቻልን ደግሞ መካከላችን ክፉ ነገር ሲሆን ቶሎ ይቅር ለማለትና ለመርሳት በአሸዋ ላይ ከጻፍን ጓደኝነቱ ይቀጥላል አለበለዚያ ግን በጓደኝነታችን ላይ ያጠላል ለዚህ ነው ብሎ ይመልስለታል ማለት ነው እንግዲህ እነዚህ ሁለት ታሪኮች በአንድ በኩል የሚያያዙበት ሁኔታ ሰፊ ልብ ይቅርታ ያለው ልብ ካለን ግንኙነታችን ውጤቱ መልካም እንደሚሆን በሆነው ባልሆነው ግን ወደ እርምጃ የምንሄድ ወደ ኩርፊያ የምንሄድ ወደ መቆራረጥ የምንሄድ ከሆነ ጓደኝነት ይሁን ቤተሰብነት ለሌሎች ማድረግ የምንችላቸው ነገሮች በቀላሉ እንደሚበላሹ ያሳያል እና በመጀመሪያው ታሪክ ላይ እኛ አባት ያደረጉት ነገር ደህናዎቹን እየጠበቁ መጥፎ መጥፎ ልጆቹን ቢያባርሩ ኖሮ የእሳቸው አንደኛ አባትነት ሁለተኛ መንፈሳዊ አስተማሪነት ብዙም ውጤት አይኖረውም ነበር እና ከዛ ሁሉ ጥሩ ልጅ አንዱን መጥፎ ልጅ በመምረጣቸው ልጆቹ ለጊዜ በጣም ከፍቷቸው ነበር ነገር ግን እዛ ልጅ ላይ የፈጠረው ተጽዕኖ በጣም ከፍተኛ ነው በመጨረሻም ከሁሉም የተሻለ ልጅ ሆኖ ሊወጣ ቻለ ለምን እኚህ ሰው በፍቅር በይቅርታና በሰፊ ልብ ስለያዙት ማለት ነው አንዳንድ ጊዜ በዓለምም ታሪክ ላይ በጣም ከፍተኛ ቦታ የደረሱ መሪዎች በልጅነታቸው በወጣትነታቸው በጣም አስቸጋሪዎች የነበሩና የሆነ ሰው ግን በሰፊ ልብና በይቅርታ በፍቅር ይዞ ያችን ከባድ ጊዜ ያሳለፋቸው ስለዚህ ይቅርታና ምህረት ሰፊ ልብና ቻይነት የሚለካው በዙሪያችን በከበቡን ጥሩ ሰዎች ሳይሆን ተሸክመን ክፉን ቀን ባሳለፍ ናቸው አስቸጋሪ ሰዎች ደረጃ ነው ማለት ነው በተለይ ደግሞ መንፈሳውያን የሆንን በተለያየ መንገድ ደግሞ ብስለት ያለን እና የህይወት ልምድ ያለን የሚቀጥለውን ትውልድ ተንከባቆን የምናሻግር ሰዎች ጥሩ ጥሩ ሰልጆችን ወጣቶችን መሰብሰብ ብቻ ሳይሆን አስቸጋሪ ከሆኑት ጋር ጊዜ ማጥፋትና የእኛን ተጽዕኖ ማሳረፍ አስፈላጊ ነው ምናልባትም እንደሚባለው እንቆች የሚገኙት በአለት መካከል እና ወደ መሬት ውስጥ ተቀብረው ነው ላይ መሬት ላይ ያሉ ድንጋዮች የግድ እንቁ ላይ ይችላሉ ማለት ነው ብዙ በጣም ጠቃሚ ማዕድናት የሚገኙት ከድንጋይ መሀል ተፈልቅቀው ነው የሚወጡት ይህንን መርሳት የለብንም በሁለተኛው ታሪክ ላይ ጓደኝነት ጥሩ የመሆኑን ያህል ፈተና ነው እና በጓደኞች መካከል የሚደርስ መቀያየምና መኮራረፍ አንዳንድ የመጎዳዳት አሸዋ ላይ ካልተጻፈ በልብ ውስጥ ተጽፎ ሊቆይ ስለሚችል ያንን ነገር ንፋስ አሸዋን በትኖ እንደሚያጠፋው በቀላሉ በሚጠፋበት መንገድ መያዙ የተሻለ ነው በሌላ በኩል ግን መልካም ነገሮች ደግሞ በጣም ስለሚረሱ በማይጠፉ ሁኔታ ማስቀመጥና አፕሪሽናችንን መግለጽ የሰዎችን ውለት አንዳንረሳ መሆን እና ብዙ ጊዜ ችግሩ መልካሙን ነገር ቶሎ እንረሳለን ክፉን ነገር አንረሳም ለምንድን ነው ክፉን ነገር አለት ላይ እየጻፍን መልካሙን ነገር አሸዋ ላይ ስለምንጽፍ ነው ለዚህ በዚህ ጓደኝነታችንን መፈተሽ ይኖርብናል ማለት ነው ዛሬ እንግዲህ የምሰናበታቸው አንድ ቦነስ ታሪክ ነገሪያችሁ ነው ይሄ ትንሽ ልጅ ታሪክ ነው ይሄ ትንሽ ልጅ በአንድ ሱቅ ውስጥ ተቀጥሮ ይሰራል እና ትናንሽ እቃዎቹን እየሄደ ያቀርባል ማለት እና እንዴ ባለ ሱቁ እንቁላል አምጣ ብሎ ልኮት በብስክሌት እየሄደ እያለ እንቁላሉ ይዞ ሲመለስ አንድ ጠጠር አደናቀፈው እና እንቁላሉ ከቅርጫቱ ጋር ሆኖ ከብስክሌት ላይ አብሮ ከሱ ጋር ይወድቃል እና ሁሉም እንቁላል ያው አስፋልት ላይ ይሰባበር እና ከጥቅም ውጭ የሆናል ልጁ እዛ ጋር ሆኖ በጣም እያለቀሰ ዛሬ ምንድነው መልሰው ገንዘብ የለኝም እያለ ያው ልጆች እንደሚያለቅሱት ያለቅሳል የአካባቢው ሰው ተሰብስቦ አንተ ምን አንቀለቀለ መጀመሪያ በብስክሌት እንቁላል ተይዞ ይካሄዳል ቀስ ብላትነዳም ነበር እያሉ ያው ብዙ ማድረግ የነበረበትን ወይም ያልነበረበትን ነገር በመንገድ ያው እሱ ያለቅሳል እነሱ ከቦታል በኋላ አንድ ሰው ይመጣ እና ምንድን የሆነው ይላል እንደዚህ እንደዚህ በላንተ እንደውም እድለኛ እነዚህ ጥሩ ደግ ሰዎች ሰፈር ስለደረስክና እዚህ ስለተሰበረብህ እንቁላልህ እነሱ ከምክር በላይ ሊያደርጉል የሚችሉ ሰዎች ናቸው ለማንኛውም በል እኔ የመጀመሪያውን አስር ብር ሰጠለሁ እንቁላሉን ገዝተ ለባለሱቁ እንደገና ይሄን ጉድ ሳይሰማ ተካ ብሎት ይሄዳል ተግች ከሻው መት መት ከዛ ሌሎቹ የሚጸጸቱና በተናገሩት ነገር የሰውየውን አርያነት በመከተል አምስትም ሶስትም አስር ብርም ይሰጡትና ከሚያስፈልገው በላይ ብዙ ብር አግኝቶ ሊሄድ ሲል በጣም አመስግኗቸው ከልቡ ስላደረጉለት ነገር ምን እኛን የቅድሙ ሰውዬ ናቸው እኛንም ወደ ገንዘብ መስጠትና አንተን ወደ መርዳት ያመጡ እሳቸውን ደርሰባቸው አመስግን ሲሉት አይሳቸውን ማኮ ባለሱቁ ናቸው ለእሳቸውን እንቁላሉን ምገዛው ብሎ ነገራቸውና ጉዞውን ቀጠለ ማለት ነው ይሄ ሱቅ እንግዲህ ብዙ ነገር ያስተምረናል ከሰፊ ልብ ከንግግር ይልቅ ተግባራዊ ወደ መሆን አቅጣጫ በእርግጥ አንዳንድ ሰዎች ሰውየው ለራሱ ብሎ ነው ሊሉ ይችላሉ ነገር ግን ልጁን መደብደብ ማባረር ይችል ነበር በዛች እድል ውስጥ ልጁን የሚረዳ ነገር አድርጎ እንደማያውቀው ሆኖ በመሄዱ እሱም ሳይከስር ልጁም ሳይከስር በጣም አስገራሚ ነገር ነው ያደረገው እና አንዳንዴ ጥፋት ሲጠፋ መፍትሄ ላይ ማተኮር መርዳት ላይ ማተኮር በሰፊ ሆኖ ማገዝ ላይ ማተኮር በጣም ጠቃሚ ነው እሱ ምናልባት አስር ብር ነው ያወጣው ልጁ ግን በዛ ምክንያት ያንን ቀን በፍራቻ ና በሰቆቃ ከማሳለፍ በደስታ ና በድል እንዲያሳልፍ አድርጎታል እንግዲህ እኛም ባገኘ ነው አጋጣሚ ሁሉ መልካም ማድረግ ሁልጊዜ መልካም ነው እንግዲህ የዛሬውን የጥበብ ሀሳብ እዚህ ላይ ጨርሳለሁ ነገ በሌላ ሀሳብ እንገናኛለን ወይንም ደግሞ ዛሬ ይሄኛው ነው የዛሬውን በማድረግ እንገናኛለን ከዛው ድረስ በሰላም ቆዩ